አረ ጠይቂ አልጠይቅሽም ጠይቂ እኔ ሊሆን እግልኛ ወሮ የኔ መክሊቴ የኔ ጸገ ብዬ የማስበው ብዙዋዜው ላይ ስለሆነ እዛው ላይ እንቆይ አይሻልእሱንተሹ በጣም ሙዚቃ ወዳለሁ ከሚባለው በላይ ና መወዛወዙም ሁሉም ነገር ያው አርቱ ወይም ሙዚቃ የሚባለው ነገር ውስጤ ነው ያለውና እንግዲህ ከ ተመልካቾች ጋር የነበረኝ ቆይታ ይህንን ይመስል ነበር አሁን በቀጥታ የምወስዳችው ወደ መጀመሪያዋ እንግዳይ ነው የመጀመሪያዋ እንግዳይ የምትኖረው ከኢትዮጵያ ውጭ ነው እርግጥ ነው ከኢትዮጵያ ከወጣች ስምንት ዘጠኝ ዓመት ይሆናታል በውጭ ሀገር ሄዳ ግን ሶሻል ሚዲያውን ተጠቅማ ራሷን በራሷ በጣም ያስተዋወቀች የኢትዮጵያን ባህሏን የምታሳይ በጣም የምወዳት ረድኤት ትባላለች ረድኤት ሀብል እሷ ዛሬ እንግዳይ ናት ከአሜሪካ ወደ ኢትዮጵያ መታለች እዛም አሜሪካ እያለች ተገናኝተ ነበር ሲ ስለ እሱም ቆይታ በደንብ አውራት አለው ስለዚህ ከእሱ ሀገር ቆንጆ ቆይታ ይኖረናል በቀጥታ የምወስዳችሁ ወደ ረዱ ነው ረድኤት ሀብል እንኳን እንደና መጣች ብላችሁ ተቀበሉልን ረዱዬ ኖሪ ይታለች አለ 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 ቲዲ ቲዲ ዲነሽ ሊሊ ቲነሽ

እንግዲህ ረዱዬ እንደነገረቻችሁ እኔ ቅድም ስላችሁ ስምንት ዓመት ነበርልኩት አንድ ዓመት ጨምር አድጌ ነበር ሰባት ዓመቷ ከሰባት ዓመት በኋላ ኢትዮጵያ እንዴት አገኘቻት ቢያት አደል ያላችሁ ተመልካቾችም እዚህ ያሉትም ብሎኛል በነገራችን ላይ ከሰባት ዓመት በኋላ ስትመጭ ኢትዮጵያ እንደት አገኘሻት ከሰባት ዓመት በኋላ በጣም ብዙ ነገር ተለውጧል ሰው ሀገሪቷም ሁሉም ነገር ብቻ ተቀይሯል ደስ የሚል ከጠበኩት በላይ ማለት ነው በሰባት ዓመት ውስጥ እኔ እንደም እንደዚህ አይነት ለውጥ ይኖራሉ እያላሰብኩም ነበር በጣም ደስ የሚል ለውጥ በጣም ደስ የሚል እንቅስቃሴ ነው ያለው ሀገር ውስጥ ደስተኛ ነው በመምጣቴ ቦታ ምናምን አልጠፋሽም ምክንያቱም ሽ ዛሬ በሰባት ዓመት ውስጥ እንኳን ሰባት ዓመት ያህልቆ የተሻለ ከአንድ ዓመት በኋላ ስትመጪ የሆነ መንገድ ተዘግቶ የሆነ ነገር ተለውጦ የሚል ልታገኙ ትቻለች ምናምና እንደሷ አልተቸገርሽም በጣም ለነገሩ ድሮም ያው ልጅ ነበርኩ በጣም ዘዋሪም አልነበርኩ በደምም አዲስ አበባን አላቃት እንደ አዲስ ታወቋል ግን ያው እዛ ሆኜ የማያቸው ነገሮች እንደ የምሬ ነገር አዲስ አበባ ነው ኢትዮጵያ ነው የሚያስብሉ ነገሮች ነበሩ እና በአካል ለሞ መጥቼ ሳያቸው ዋው ይክ ድሮ ማላቀውም አሁን ደግሞ እንደ አዲስ ነው የተዋወቅኩት በጣም ነው የሚያምረው በጣም ነው ደስ የሚለው በጣም በጣም ነው ደስ የሚለው አንቺም እዚህ ጋር ተገናኘን ከሰባት አመት በኋላ ተገናኘ አራት አመት አራት ዓመት ሳረ ለዚ አራት ዓመት የአትላንታዊ የእግር ኳስ እንደዚህ ውድድር ምና ሰዓትነ እዛ ተገዳይተን ነበር ና አይረሳየ አብረን የባህል እንዴት ይረሳል የባህል እስክስታሁሉ ተፈታትነሽኝ ነበረ

እኔ ግን በአይኔ ነበር እዛ ያዩት ግ ደስ የሚል ቆይታ ነበር አረሷም ነበር የዛ ነበረ በጣም ደስ ይላል እኔ ያው በገኘት አጋጣሚ መጨፈር አይሰለችኝም እዚህ እያለው የተጀመረ ፓሽን ነው ያለው ተወዛዋዥ ነበር ነበር መሳሪው ቃሊቲ ያኖ የሚባል የባህል እና የኪነ ጥበብ ቡድን ነበር ና ውዝዋዜ ድምፅ ቲያትር ያስተምሩ ነበር ና እኔ ሞር ወደ ውዝዋዜው አደላ ነበር ግን ሁሉንም ሞክር ያለው ለምሳሌ ትወና ሊያቅሽ አይችልም ሊያቅሽ አይችልም ምንም እጅ ምንም የብሄር ብሄረሰቦች ሁሉ ሙሉን አሳምረች ትጫወቻለሽ እሱን የመሰክርልሽ አለው እንደገና ደግሞ የኢትዮጵያ ብቻ ሳይሆን የምትኖርበትንም የነሱንም ዘመናዊ ዳንስ የሚባሉትንም ሁሉ ቀሽረሽ ያውቃለሁ የድምፁን ግን አላቅም እስሽነርማሪሽ ረዱዬአ የኔ መክሊቴ የኔ ጸገይ ብዬ የማስበ ብዝዋዜው ላይ ስለሆነ እዛ ላይ እንቆይ አይሻል ረዱ ማናት የተወለደች እድገቷ ምን ይመስል ነበር በምን አጋጣሚ ወደ አሜሪካ ሄደች የሚለው ነገር እንግዲህ አዲስ አበባን የተወለደችው ጉድሾላ የተወለደችው የመጀመሪያ ደረጃ ትምህርት ቤት እዛው አካባቢ ነው የተማርኩት ሁለተኛ ደረጃ ትምህርት ቤት ወይም ከዛ በኋላ ያሉትን ወደ ቃሊቲ ሙብ አደረግን እዛ ነበረ የምንኖረው ከዛን አባቴ በስራ ምክንያት ያው ወደ አሜሪካ ሄዳል በሱ ምክንያት ነው እኔም ወንድም የሚሄድ ነው ማለት ነው አስራ ሁለት ያክፍል እንደጨረስኩ ነው ሄድኩት እዛ ቀጥታ ወደ ኮሌጅ ገባው ከዛ ቀጥታ ወደ ኢንተርቴንመንት ገባው ማለት ነውሁለኩን ያሳሻቸው ወይንስ ትምህርቱ እንዳለቀ ወደዚኛው አደለም እዚህ ያለው እንደነገርኩሽ ለሁለት ዓመት ያክል ውዝዋዜውን ጀመርኩት በጣም ነው የምወደው ከልጅነት የጀምሮ ነው ውዝዋዜ የምወደው የድሮ ሲዲ ምናምን ከፍቼ ሙሉን መጨረስ ለራሴ በቃ ከጨረስኩ እችላለሁ ወይ ሲዲ ሙሉን እያየው የነ ዋና ሊሞች ዲቦን ምናምን እያየው በቃ ሙሉን ከጨረስ ጎበዝ ነኝ ብዬ ለራሴ በልጅነቴ ማለት ገና ልጅ እያለው ከዛንልጅልሽኒማርያ አሁን ልጅነሽ አረ ጠይቂ አልጠይቅሽም ጠይቂኝ

ልግም እያልኳ ትፈልጋለሁ ብለ እድሜን የተናገች የመጀመሪያ ተመልካቼና እንግዲህ ናት ደስ ሲል በጣም ነው ደስ ያለኝ በነገራችን ላይ ሀያ አምስት ዓመቴ ኢትዮጵያ መጥሼ በማክበሬ በጣም ደስ ስላለኝ እንደ ጀብድ ነው መወረው እንዴት ነበር ሀምስት ዓመት ሞልቶኛል በእናት ካለፈ በኋላ ኢንስታግራም ኢንቦክስ አርገሽልኝ የልደትሽን እንደዚህ በጣም ነበር ያ እንትን ብል አይውሽ ኔ ማር ይቅርበኝ አራምን ማያስፈልግም እንዴት አሳር እንዴት አለፈ ግን በጣም ደስ ሲል ነበረ በጉጉት ነበር የምጠብቀው ሀ አምስት ዓመት መሆኔ እውነት ለመናገር ማለትነ ከሌሎቹ ድሜ የሀ አምስት ዓመት እንዴት ተለየው አንደኛ በቃ ሀ አምስት ዓመት ሲባል ብዙ ጊዜ ለሴት ልጅ በተለይ እኔ ማምነው ላይክ ይሄ ፕራይም ታይም የሚባለው ነገር አለ አደለ ትምህርቱ ጨርሳ ሊሆን ይችላል ማድረግ የምትፈልገው ነገሮች አድርጋ ብቻ ላይክ ትክክለኛ ትልቅ የሆነ ላይፍ የሚጀምርበት ወደ አሪፍ የምትሆንበት እድሜ አደለ ምክንያቱም የትምህርት ብለሽ ብት ዛ 24 ልጅ ከኮሌጅ ብት መጣ ከተባለ 25 ሊመጣ ይችላል የትምህርት ጣጣሽን ጨርሰሽ ይዘሽ ራስሽን ዝግጁ የምታደረግ እሱን ነው ምልሽ እና እሱን እድሜ በቃ በጉጉት ነበር የምጠብቀው እና ሁሌ የእያንዳንዱ ልደቴ ላይ የማላቅበት ሀገር ሄጅ ማሳለፍ ወዳለው እና አሜሪካ ከሄድኩ ጀምሮ ማለት ነው የእያንዳንዱን አመት ሀ2ሁለት23ን ስቴት እየሄድኩ ነው የማከብረው እና ለራሴ ሀአምስት ሲሞ ሲሞላኝ ከሀገር መውጣት ፈልጋሉ ነበር ከሀገር ሲወጣ ደግሞ መጀመሪያ ማየት የምፈልገው ኢትዮጵያ ነው ብዬ ለራሴ ቃል ገብቼ ነበር እሱን አሳክቻለሁ ለዛም ነው ትልቅ እድሜ ብዬ ነበረው እና ኢትዮጵያ መጥቼ አምስት አመቴን በማክበሬ በጣም ነው ደስ ያለኝ እቤቴ ከቤተሰብ ጋር ከፋሚሊ ጋር ነው ያከበርኩት በጣም ደስ ይል በጣም ምኞት የተሳ እንኳን ተወለሽልኝ ሰግናለእግዚአብሔር አሳምሮ ሞሽሮ የልጅ አዋቂ አድርጎሽ ሀምስት ዓመት አድርሶሽ አላደለ ቀሪ ዘመንሽን ደግሞ ካሰብሹ በላይ አድርጎሽ የምታስብን የምትመኝን ሁሉ ያድርግልሽ የኢትዮጵያ አምላክ ቤሄድሽ በቱ ሊከተልሽ አሜን አሜን ይህ ጭብጫዊ ያስፈልገዋልምርቃ ራስሽን በብዛት ሶሻል ሚዲያ ላይ ራሽን ራሳቸውን ፕሮሞት ካደረጉት ውስጥ አንቺ አንዷ ነሽ በጣም እራስሽን በጣም የምትሰሪያቸው ነገሮች የሚገርሙ ነበር ስ መጀመሪያ ሶሻል ሚዲያ ላይ ለቀርሹን ታቂዋለሽ በጣም አውቀዋለሁ ምክንያቱም ሶሻል ሚዲያ ሲጀምር እንደዚህ ቫይራል ይሆናል እንደዚህ ይታወቃል የሚል ምንም አይነት ፍላጎትም ሀሳቡም አልነበረኝ እና በጊዜው ያው የተለያዩ አፕሊኬሽኖች ይኖራሉ ላይክ ትሬንድ የሚሆኑ አሁን ላይ ያው ቲክታክ እና ኢንስታግራም በጣም ትሬንድ የሆነ እና በዛ ጊዜ ደግሞ ትሬለር የሚባል በጣም ትሬንድ የሆነ አፕሊኬሽን ነበር ዝም ብዬ መስኮት ላይ ስልኬን እያስቀመጥኩ ሊፕሲንክ አድረግ ነበረ በጣም ሙዚቃ ወዳለሁ ከሚባለው በላይ እና መወዛወዙም ሁሉም ነገር ያው አርቱ ወይም ሙዚቃ የሚባለው ነገር ውስጤ ነው ያለውእና ስልኬን አስቀምጪ ቀርጽ ነበረ አይሻርን እዛም እኳን ሄደሽ እንኳን ኢትዮጵያን ሳላስበው በጣም ብዙ ሰዎች ተቀባበሉት ቪዲዮዎቼን ምናምን ከዛ ለኔ ራሴ ደነገጥኩ ማለት ነው ላይክ የሆነ አበሻ ምናምን የሚል ፔጆች እንዳለኝ እኔ ቪዲዮዎች ሆነ ያሉት ማለት ነው አይ ቲንክ በጊዜው እንዳልሹ አሜሪካ ሆኖ ኢትዮጵያ የሚል ሰው ወይም ደግሞ ኢትዮጵያ ውዝዋዜ ዝዋዜ ኢትዮጵያ ቀለም ያለው ገና እንደሄድኩ ነገር ነበር እና ያስታውቃል ይሄ ፍላጎቴ ኢትዮጵያን ላይክ በቃ መውደዴ መሰለኝ በጣም ያስታውቅልኛልና ይመስለኛል አዎ ምን መሰለሽ በጅ የያዙት ወርቅ እንደሚባለው ማለት ነው ልክ እዚህ ያለው አባቴ አገሮችን እዩ ከአዲስ አበባ ውጡ ይለን ነበር እና እኔ ምንም አይመስለኝም የትም ሄጅ አላቅም ልክ እዛ ሲሄድ ግን ይሄ እዚ ሀገር ነው ይሄ እዚ ሀገር ነው ሲባል እንዴ ይሄ ሁሉ ነገር አለን እንዴ ብዬ የእውነት በጣም ነው የተሰማኝ ላይክ ምን አለ የዛን ቢሆን ኖሮ ብዬ ማለት ነው እና ሞር በቃ ስለ ኢትዮጵያ ሰርች ማድረግ ጀመርኩ ማወቅ ፈለግኩ ማንነቴ በቃ የዛን ኔን የታወቀኝ ለካ እንደዚህ ነው ብዬ ማረጋቸው ነገሮች በጠቅላላ ከኢትዮጵያ ጋር እንድያዙ ፈለግኩ ማለት ነው ያው በምችለው በምወደው ነገር ጀመርኩ ስም ዝዋዜ ና ሊፕሲንኪንግ ነበር ማለት እና እንዳሰብሽ ሆነልሽ የሶሻል ሚዲያውን ድንገት በመጀመሪያ አስበሽበት ቢሆንም ያን ያህል ቫይራል ሊወጣ አስበሽም ላይሆን ይችላል ከዛ የሰው አቅባቢ እንዲሆኑ አገኘሽ በጣም ነበር የሚገርመው በጣም ማለት ነው ኢቨን ላይክ ፋሚሊ ደረጃ ያቃሉ እዚህ ያሉት በተለይ እንደምወዱ ዝዋዜ ያውቃሉ እንጂ ከዛ ያለፈ ነገር ደግሞ የት የሚደርሳል ያው የተላኩት አርፌ እንድማር ነው እና በሌላ መልኩ መጣውባቸው በትምህርት ሲጠብቁ በሌላ ነገር ስመጣባቸው በጣም አክሰምታት ነበረው በተለይ አባቴ በጣም ነው ሰፖርት የሚያደረገኝ በጣም ነው የሚደግፈኝ እና የምወደው ነገር ስለሆነ ደግሞ በቃ ጎፎርስ ነው የተዋልኩት እና ከጠበኩት በላይ ከጠበኩት በላይ በጣም ነው ደስ የሚለው የሰው አቀባበል የእውነት ማለት ነው እያደር ደግሞ ሞር ሀላፊነት እየተሰማኝ ኦኬ ኢትዮጵያን የማስተዋውቁ ከሆነ በማረጋቸው ነገሮችላ ላ ሪዘርቭ እንደሆነ አደረገኝ ማለት ነው እና በጣም ነው ደስ የሚለው ሶሻል ሚዲያ ለጥሩ ነገር ከተጠቀምሽ በነገራችን ላይ በጣም ደስ የሚል ነገር ነው ያው ግን ራስሽን ማወቅ አለብሽ ምን እንደምታስተላልፊ ፖይንት ያለው ነገር ወይም መልእክት ያለው ነገር ቢሆን ጥሩ ነው ምክንያቱም በዚህ ጊዜ በተለይ ቫይራል ለመሆንና ፌመስ ለመሆን በጣም ቀላል ነው ግን ምንድን ነው የምታስተላልፊ ጥያቄ እሱ ላይ ነው በኋላ ቆይተሽ ተሽሚቆድሽን ነገር መሆን የለበትም በእኔ አመለካከት ማለት ነው እና በዛ መልኩ ሶሻል ሚዲያን ተጠቅም ገና እየተጠቀምኩበትም ነው ብዬ አስባል ወደፊት የምጠቀምበት አለሁ በሚቀ የትኛው ላይ ተኩር ያለች ሞ የምታጠፊው ቲክቶክ አለ ኢንስታግራም አለ ዩትብ አለ ወይም ሌሎች የምጠቀሚያቸው ነገሮች የትኛው ላይ በብዛት ጊዜ ታጠፊያለሽ ኢንስተግራም ላይ

እንደ ሲሁሉ ማስታወቂያ ትሰሪያለሽ ክያውስ እንዴት ማብረሽ በዛው እእንደዚህ በሽ የምታስብ አይ ያው የኔ ነው የምነግር የሌላ ሰው አላቅም የመጀመሪያዎቹ ሁለት ሶስት ዓመታት ሶሻል ሚዲያ ከጀመርኩ ማለት ነው እንደነገርኩሽ አስቤበት የሆነ ነገር አይደለም እንደ አጋጣሚ ነው አይ ቲንክ አያቴም እናቴም ስትመርቀኝ የሰው መወዳድ ስጥሽ ይሉኛል ሁሌ የሰው መውደድ ሰጠኝ ከሚገባው በላይ ማለት ነው እና እሱ ነበረ በቃ እኔ ራሴ ነኜ ሶሻል ሚዲያ ላይ መቅረብ ሌላው ነገር የኔ አደለም ገባሽ የሄድኩት ለትምህርት ነው እንደነገርኩሽ እና በትምህርቴ ነው እንጂ ስራ ይዤ ፋይናንሻ ራሴ ምናምን ያልኩት በሶሻል ሚዲያ ብዬ አስቤ አላቅም እና ከገንዘብ ጋር አገናኝቸ አላቅም የመጀመሪያ ሁለት ሶስት አመታቶች የተለያዩ ብራንዶችን ካምፓኒዎችን ፕሮሞት አድርጋለሁ በነፃ ማለት ነው ምክንያቱም በተለይ ደግሞ አሜሪካ እንዳል ሰው የየራሱ ነገር አለው እና ይሄ ይሄ ነገር ለኔ ትርፍ ነበር ሶሻል ሚዲያው ትርፍ ነው የሆነ አሪፍ የሚሰራ ካምፓኒ አሪፍ የሚሰራ ድርጅት ምንም አይመስለኝም ፕሮሞት ለማድረግ ማለት ነው ምክንያቱም አንደኛ ነገር እግዚአብሔር የሰጠኝ ይህንን ፕላትፎርም ለምክንያት ነው ቢ ሰዎች እንዳግዝበት ሊሆን ይችላል ብዬ ኦኬ ጥሩ ነገር ከሆነ የምትሰሪው ካሳመነኝ የምትሰሪው ነገር አይዶን ማይንድ በነፃ ፕሮሞት አደረጋለሁ እንዳልኩሽ የመጀመሪያ ሁለት ሶስት ዓመታት ከዛ በኋላ ግን ሰዎች እንደዚህ ቢዝነስ ውስጥ ያሉ ሰዎች ለምን ወደ ቢዝነስ አትቀይሪውም ው ፋይናንሻሊ ጥሩ እንካም ያመጣል የሚል ማናጀርም ነበረኝ ከዛን የተለያዩ አስተያየቶችን ተቀብዬ ትንሽ ትንሽ ማስከፈል ጀመርኩ ያቺ ትንሽ ትንሽ አድርጋ መጨረሻ ምን ደረሰች በነገራችን ላይ አጌን በሶሻል ሚዲያ አይደለም እኔ አሁን ላይክ የምኖረውም መኖር የምፈልገውም እንደ ፓርታይም ነገር ነው የሚይዘው ሶሻል ሚዲያን ቢካዝ በጣም ከባድ ነገር ነው ምክንያቱም የራስሽ ነገር ከሌለሽ ብዙ አይነት ብራንዶች ብዙ አይነት ካምፓኒዎች ሊኖሩ ይችላሉ እና ብቻ እየጠበቅሽ መስራት እኔን አያሳምነኝ እና ሞር አሁን የራሴኑ ብራንድ ወደ ብዝነስ የራሴኑ ነገሮች ወደ ብዝነስ መቀየር ነው እንጂ ወይም እየቀየር ያለሁት እንጂ ሙሉ ለሙሉ በቃ በሶሻል ሚዲያ ነው ፋይናንሻል የሚመጣው ከባድ አይደለም ግን ጥሩ ነው ጥሩ ነው ነው ጥሩ አይከፋም ዘክፋ እዚህ ግን በጣም ሰምቻለሁ በጣም አሪፍ እንደሚሰራ ሰምቻለሁ እና በአሁን ጠቅልዬ ለመግባት አስብ ያለ እዚያ ወደፊት አይቀርም ሚን እዚህ ነው መኖሪያችን ግን ያው ግን እስቲ እንድሄድ አሜሪካን አቀባበሏ ምን ይመስል ነበር ምን ተቸገርሽ የሚለውን ነገር እኒና በዛም ትምህርት ምን ላይ ደረሰ ኢንጂነሪንግ ጀምረሽ ነበር ሶፍትዌር ኢንጂነሪንግ ነው ስለዚህ ምን ላይ እንደደረሰ እዚ ያሉትም እቤት ያሉትም ተመልካቶች ስለሚፈልጉ መጀመሪያ አሜሪካ ስትሄጂ በምን ተደሰች ከዛ በኋላ ምን እንግዳ ሆነብሽ ምን አየሩ መልመድ ከበደሽ የሚሉትን ነገሮች እንያቸው አሜሪካ እንደሄድኩ ምን ከበደኝ አይንክ መጀመሪያ አሳምኘው ነበር ራሴን በቃ ኢትዮጵያን ለቀሻል አሜሪካን የምትኖሪው ከዚህ በኋላ የሀገሪቷን ቋንቋ የሀገሪቷን ያናኗር ስልት መኖር አለብሽ ብዬ ማይንዴን አሳምኘዋለሁ ከዛ ለረጅም ጊዜ እንደውም የአማርኛ ነገር አላይም ነበረ መልመድ ነበረብኝ እንግሊዘኛውን መልመድ እዚህ መንግስት ትምህርት ቤት የተማርኩትማለት ላ አማርኛ ነው የምናወረው እንግሊዘኛ እንደአንድ ሳብጀክት እንጂ አሁን በነገራቸን አሁን ሁን ው ግል ትምህርት ቤቶች ሲጀመር ነው የምታወሪበሱ ነል እኔ ደግሞ እሱ የለብኝም አላቅም ያው ልንሄድ ስንል አካባቢ ቋንቋና ኮምፒውተር ተማሩ ተባልን እና ያው ይሄ ኮርስ የሚሰጠዋለ እሱን ተማርን ምናምን ግን በቂ አልነበር እዛ ገና ትምህርት ቤት ስገባ የሚያወሩት ያው እንግሊዘኛው ነው ከዛ ላይ ደግሞ አክሰንታቸዋለን እሱን መረዳት በጣም ከባድ ነበረ ስለዚህ ማቆም ነበረብኝ ምክንያቱም ቋንቋ በማየት በምትሰሚው ነገር ነው በጣም ምትለምጁ አማርኛ ፊልም ከማየት ይልቅ እንግሊዝኛ ፊልም ማየት ጀመርኩ ምውላቸው ምክንያቱም አማራጭ የለኝም ለተወሰነ ጊዜ እዛ ያለውን አኗኗር ስልት መልመድ ነበረብኝ እና በጣም በአጭር ጊዜ ውስጥ እንግሊዝኛ ለመድኩ ምን ያህል ጊዜ ፈጀብሽ እንግሊዝኛ ለመልፈጅ እኔ ሊሆን እንግሊዝኛ ወሮ አረ ወራራሳጠኝ ብናለ ለመልመድ ለመክመጃ

ምን ያህል አንድ አመት እንኳን ላይክ በ አንድ አመት በዩ በደንብ አንድ አመት ሙሉካየሽ ቋንቋቸውን ለማየት በጣም አንድ አመት በቃ በቃ ከዛን የሚገርሙሽ የመጀመሪያው ሁለት አመት ራሴን የምፈትንበት ነበር ትምህርት ቤት ውስጥ ማለት ነው ኮሌጅ ከኮሌጅ በፊት አንድ ደረጃ ዝቅ ያላለ ላይክ አሁን ሀገሪቷን ሳታቂብ ስትቀሪ ቋንቋውን ሁሉ ነገር ለማወቅ ኮሌጅ ሳያስገቡሽ የሆነ ቦታ አለ ኮሚኒቲ ኮሌጅ የሚባል ማለት ነው እዛ ነው የገባውት ምክንያቱም ምን መማር እንደምፈልግ አላቅም ነበር ልክ አስራ ሁለት እንደተፈተንኩ ነው ሄድኩት እና እሱን ለማወቅ በቃ የኮሌጅ ላይፍ ምን እንደሆነ ለማወቅ እዛ ገባው መጀመሪያ ሰው ሁለት አመቱን ሞር እንግሊዘኛ ማዳበር ያኗኗር ስልቱን ማወቅ ምናምን ነበር ልክ ኮሌጅ ስገባ ሶፍትዌር ኢንጂነሪንግ ነው ብዬ ስገባ የእውነት ማለት ነው ኢን አስተማሪዎቼ የራሱ እዛ ሀገር የተወለድኩ ነው ይመስላቸው ይከብዳታል ብሎ ፈርተው ማለት ነው ፈርተው ነበረ እና ከዛ ግን በጣም በአጭር ጊዜ ውስጥ ለውጤን አይተው ዋው ላይክ እዚ ሀገሩ ላይ ታማርሽ ነው የሚመስለው ለሆነ ነገር በቃ ማይንድሽን ካሳመንሽ እሱን ነው ምልሽ እና እንዳልኩሽ ሁለት አመቱን ራሴን በጣም በቃ ዝምተኛ ነበርኩ ምናምን ማንን ማላወራ አንደኛ ቋንቋም ሁለተኛ ደግሞ በቃ ማየት ምክንያቱም መድረስ የምፈልግበት ቦታ ስለነበር ማለት ነው ከዛ ኮሌጅ ስገባ ግን በጣም በቃ ቬሪ ፍሬንድሊ ሆንኩ ቋንቋውም ቀለለኝ ትምህርቱም ቀላል ነው እና የተለያዩ ከበቦች ውስጥ መግባት ጀመርኩ ምናምን ፋሽኑ አርቱ ምናምን ሞር እያደገ መጣ ማለት ነው ከዛ በጣም ዘዋሪ ሆንኩኝ አሜሪካ ውስጥ የተለያየ ስቴት ና መሄድ ጀመርኩ በዛው አጋጣሚ የአበሻ አርቲስቶቹን አርቲስቶቹን ማወቅ ጀመርኩኝ ላይክ ለስራ ምናምን ሲመጡ በዛው አብሮ ኤንተርቴንመንት ውስጥ ያለኝ ነገር አብሮ አደገ ማለት ነው ከትምህርቱ ጋር እኩል እኩል በዛ ነው ይቀጠላል ከአባትሽ ጋር ደግሞ ስጨፉ ማይቻቸዋል እንዴት ነው አባትሽ የጭፈራው ላይ የሆነ ቦታ ላይ ያቻቸው ነበረ ይበልጠኛል ወይስ አይበልጠኝም ለአባትሽ ስለማደላ ይበልጡሻል ያው ከስ ነው የሰርኩት በሚለው አባቴም እናቴም የሚገርምሽ ድሮው ተወዛዋጅ ነበሩ ተወዛዋጅ ሳይሆን አርት ውስጥ ነበሩ እና ከዛው የተወረሰ ነው መሰለኝ በጣም ሰፖርቲቭ ነው በተለይ አባቴ እንዳልሹ ያው እዛ ደግሞ ፍሪደሙንም ሰጥቶ ነው ያሳደገኝ በጣም ከድሮ ጀምሮ እና ለመጨፈሩ አሁን ብዙ ጊዜ ሰው ሲያየ ናምን ከአባቴ መጀመሪያ አካባቢ እንደሁም ቪዲዮችን ሳየ አባትሽ ነው የምር አባትሽ ነው ይሉኝ ነበር እና ከዛ ግን አይ ቲንክ አልተለመደም ሁለት ደግሞ እኔ እንጃ ለምን እንደሆነ አላቅም ብቻ የምራ አባትች ነው ብሎ ብዙ ሳይጠይቀኝ ይጠይቀኝ ነበር በተለይ ኮመንት ል እኔም ላቃለ እንግዲህ እኔ አላቅም እንግዲህ የመሰላችሁ ነገር ካለ ዙራሳችሁ ግን አባቴ ነው አባቴ ነው አዎ ሀብለ ተስፋ ይባላል እና በጣም በጣም ሰፖርቲቭ ነው እንደምታዩ ከመደነሱም ከሁሉም ነገር ከትምህርቱም ከሁሉም ብቻ በጣም ሰፖርድ አባት ነው ያለኝ ለዛ ነው ስንክ የምናደረገው ስንጨፍርም ምናምን በቃ አንድ ላይ እንሄዳለን በጣም እንደዛ ነው ወንድሜ ወንድሜ ብዙ አርት ውስጥ ነው ጽሁፍ ምናምን ይሞክራል ጽሁፍና ቲያትር ውስጥ እሱ ይሞክራል ግን እንደዚህ ካሜራ ምናምን ይፈራል ጸሐፊዎች እኮ ከስክሪን ጀርባ ናቸውእንደዛ ነው ከካሜራ አሁን ካሜራ ብዙ ጊዜ ፎቶች ምናምን ያነሳኛል ስለዚህ እሱ ከካሜራ ጀርባ መሆን ነው የሚወደው ሬዲቱን ሰጨዋለች ለሱ ወንድሜ ያመሰግናል ስም ኤዶሚያስ ሀብ ይባላል ኤዶሚያስ ኤዶሚ በጣም ነው የምናመሰግንህ ደራሲ መሆንን ሰምተናል ሁል ከካሜራ ጀርባ ነው ምትሆን አንድ ቀን ከካሜራ ፊት ትመጣለ ኢትዮጵያ ከመጣ አብሮች መጥቷል አልመጣም በትመጣ ደግሞ እንደገና ትንለብ ስትመጣ ግን አገኘሃለሁ ማስፈራራል ይመስሉ አገኘሉ አገኘለሁ ሳይሆን እንደዚህ የሰከላ ትሆናለ እያስፈራራ አይደለም። ይህ ገጣሚዎች ደራሴዎች እንዴት ሊወስዱት እንደሚችሉ አይታቂ ተረጉሙት ይችላሉ እንደ አዲስ እንበየደ ጀምር አይችክር አሁ ደግሞ ሰሞኑን ሶሻል ሚዲያ ላይ ያ በውዝዋዜ ስፖርት የሚያሰራ ልጅ ማን ነበር በና ከሱ ጋር ደግሞ እያየዎች ነው ምን ልሰሩ አስባቸው ነው ምን እየሰራቸው ነው አሁን እዚህ ከመጣሽ በኋላ ምን መስራት ጀመርሽ በዚህ አጋጣሚ ቶማስ ያው በጣም ነው ማመሰግነው በጣም ነው ማደንቀው በጣም ነው ቶማስን ማቀው እንደነገርኩሽ ቅድም ከእዚህ እዚ ሳልሄድ እኔ ገና ጀማሪ ተወዛዋዥ እያለው ቶማስ ትልቅ ተወዛዋዥ ነበር በዛ ጊዜ እና እነሱን እያየን ነበር እንደነሱ መሆን እንፈልጋለን የምንለው ማለት ነውና ከነሱ ባች ውስጥ አንዱ ቶማስ ነበር በዛ ጊዜ ከነበሩ ትልልቅ ተወዛዋዎች ከምንላቸው አሁን ላይ ደግሞ ኢትዮ ዳንስ ፊትነስ የሚል ጅም አለው በጣም ትልቅ ጅም ዳንስ ፊትነስን በዳንስ መልኩ እያቀረበ ያለ በጣም ትልቅ ቬሪ ፓሽኔት የሆነ ሰው ነው ቶማስ ማለት አይ ነው ቪዲዮዎቹን ማይተሻቸው ከሆነ እዚህ አንድ ሰሞን ጀምሮ ነበር በፊት ዚ ይለኛል ከአባይ ቲቪ ጋር ን ሲሉ አይ ነበርና እኛ ሰከላ ከመምጣቱ በፊት እንዝርት የሚል ፕሮግራም ነበርና እሱ ላይ እንግዳችን ሆኖ መጥቶ ነበርና የሚሰራቸውን ስራዎች አያቸዋል በጣም የሚገርም ነው ውዝዋዜ አንደኛ ሰውነት ይቀንሳል የምትቀንሱ ደግሞ ስፖርት እየሰራሽ አይደለም የሀገርሽን የባህልሽን ውዝዋዜ እየተወዛዎች ሙዚቃ እየሰማች የተዝናናሽ ነው በአንድ ድንጋይ ሁለት ሲ ሶስት አራት ወፍ የመግደል ያህል ና በጣም አሪፍ ስራ እየሰራ ነው አቃለሁ በጣም እኛ ጋር አሜሪካ ውስጥ ያው ዙምባ ክላስ አለ ላይ ስትገቢ ሁሉም ጅሞች ውስጥ የሆነች ሰአታት ያክል ዙምባ እንደ ክላስ ይሰጣል እና ሰው ከጅሙ ባለፈ እንጆ እያደረገ ደስ እያለ የሚሰራው ስራ ነው ሁሉንም ያማከለ ማለት ነው ስፖርት ስለሆነ እዚህ መጥቼ ደግሞ ቶማስ የአገሪቷን የተለያየ ብሄር ብሄረሰቡ ዝዋዜ በፊትነስ መልክ በስፖርት መልክ ነው ያመጣው እና አንደኛ ነገር የተለያየ አይነት ብሔረሰቡ ዝዋዜዎችን ታቂያለሽ ሁለተኛ ነገር ደግሞ ራሽን ጠብቅ ቅድም እንዳልሹ ሰውነትን ሉዝ ማድረግ ትችላለሽ ጥንካሬው የልብ አተነፋፈስን በጣም በጣም ብዙ ጠቀሜታ ያለው ስፖርት ነው ይዘው የመጣው እና ደግሞ በጣም ካልኩሌትድ ነው ዝም ብሎ ስለምትወጅ ብቻ አይደለም ወይም ደግሞ እሱ ስለሚወድ ብቻ አይደለም እየሰራ ወይም እያሰራ ያለው እና እያንዳንዱ የሚጫፈራቸው ጭፈራዎች እያንዳንዱ የሚሰራቸው ስፖርቶች ለእግራችን፣ ለእጃችን ለወገባችን ለሁሉም በስነስራ ካልኩሌት ተደርጎ የተሰራ ነው ልክ እንደመጣው ድሮ አያው ነበረ ይህን እንደጀመረ ና እኔ አሜሪካ ውስጥ ያው በዚህ አጋጣሚ በቅርቡ አሜሪካ ያላችሁ አበሾች ሁላችሁ ይዘ ነው የምንመጣው ነገር ነው እና ማስበው ስራ ነው ወይም ነው ነውዛ ምክንያቱም ይሄ እንደ ስፖርት ሁሌ እንዳልኩሽ ጅሙ ስገባ ለምንድን ነው የሀገሬ ውዝዋዜዎች እንደ ስፖርት ማይሰጡት ከሚባለው በላይ በጣም ሀይለኛ ስፖርቶች ናቸው ጉራጌኛ ስጨፍር የሆነስ ስለዚህ እነሱ ለምድነው የማይሰጠው ብለን ለረጅም ጊዜ እናስብ ነበር ቶማስን ሳይ በጣም ነው ኢቨን ፓሽኔት የሆኜ እንስፓየር አደረገኝ ለምንድን ነው አሜሪካ ውስጥ ብዬ በማስብበት ሰዓት እዚህ መጣው ስመጣ ደግሞ እሱ ረዲ ጀምሮታል ጂሙ ተከፍቷል ከዛን ምንም አላንገራገርኩ በአንዴ ነው የገባውት ከዛን ገባን የመጀመሪያ ሁለት ቀን ማም ከብዶኝ ነበር ከነሱ እኩል መጨፈር ለአንድ ሰዓት ተኩል ያክል በጣም ከብዶኝ ነበረ ከባድ ነው እና ከዛ ግን ለመድኩት እንዳልኩሽ በጣም ፈልገው ነገር ነው በዛ ላይ የስንቱን ሰው ወይት ሉዝ እንዳደረገ በዛ ላይ ደግሞ ሰው ማይንድ ሴቱ ራሱ ተቀይሯል ፊዚካሉ ብቻ ሳይሆን ማይንድ ሴቱን የሚቀይር ትልቅ ትልቅ ፕሮጀክት ነው እና አሁን በቅርቡም የተለያዩ ሀገሮች ሄደን እንሰራለን ይህንን ኮንሰርት ባለፈው ከሁለት ከሶስት ቀናት በፊት ነበረን እዛው ጂም ውስጥ ለዳያስፖራ ተብሎ የተዘጋጀ እሱም ይደገማል በዚህ አጋጣሚ ተጋብዘሻል ሁላችሁም ተጋብዛችኋል ወደፊት ደግሞ እንዳልኩሽ የተለያዩ ክልሎችም ሄደን እንሰራለን ማለት ነው በተጨማሪም አሜሪካ ዩሮፕም የተለያዩ ሀገርም ይዘነውን መጣለን ናስበናየትምህርቴ አለ ሰው ማስተርስ ማስተርስ እየሰራ ነው ደስ የሚለው አሜሪካ ውስጥ ትምህርትሽን በፈለግሽ ሰት መማር ትችላለሽ እና ክሬዲት እያዘልሻል የተማርሽበት ርቀት እያዝ እያዝና ኒግ ሀን ቢያደረግብሽ እሱን አቁመሽ ያንን መስራት ንፈልግ ሰርተሽ ስትመለሺ ከቆምሽ በመቀጠል ትችላለች በጣም ደስ የሚል ኦፖርኒቲ ነው ያው አሜሪካ የእድሎች ሀገር ናት አይደል እና መሀል ላይ ትንሽ ጋፕ ሰጥቸው ነበረ ብሬክ ነበረኝ ግን አሁን ማስተርሴ ላይ ጨርሳለው ማለት እግዚአብሔር ካለ ከአንድ አመት በኋላ ከሁለት አመትእንደሁን ይተግን አልቀቀላል ነገር አለ በሆኑ በሰው ሀገር ሆነ ይህንን ነገር መስራት መቻሉ በራሱ ቀላል ነገር አለ ብዙ ጊዜ ደግሞ ምን ሲባል ይሰማለ መሰለች ከኢትዮጵያ የሚሄዱ ልጆች ኢትዮጵያ ውስጥ እኮ በትምህርታቸው በጣም ፈጣን ያልሆኑ ቀስ ያሉ ጎበዝማ ይባል ለምሳሌ ከአስር ሲፈትን አምስት ከአስር የሚያገኝ ሊሆን ይችላል አራት ከአስር የሚያገኝ ሊሆን ይችላል አሜሪካን ሀገር ሲሄድ በጣም ጎበዝ ሰቃይ ተማሪ ነው የሚሆኑት በጣም ከኢትዮጵያ የሚሉ ተማሪዎች ጎበዞች ናቸው በየትኛውም ጎበዝ የሆኑት ማ በቃ አውትስታንድ የሆኑ ተማሪዎች ከአይምሮ በላይ ናቸው ዝቅተኛ ውጤት እንኳን የሆኑ ሲሄዱ በጣም ጎበዞች ናቸው ምንድን ነው የሚሰሩት ነገር የተለየ ለትምህርት የሚጠቅመ ከሆነስ ንገር ምን የተለየ ነገር ስለሚያደርጉ ነው ጎበዝ የሚሆኑት እዛ ለምን እዚያ አራት ከአስር አገኝ ለምን እዛ አስር ከስር የነበረውን አስራ አምስት ከአስር ለምን ያገኛል አይ ቲንክ አሜሪካ ውስጥ በጊዜ ቀልድ የለም እና አሁን ለምሳሌ ማይንድሽን ለትምህርት ነው የገባሹ አይደል ሌላ ምንም ዲስትራክት የሚያደረግሽ ነገር የለም ትምህርት ነው ትምህርት ነው እና ገብተሽ ደግሞ ፍሪደም አለው አገሩ አሁን ለምሳሌ በ ከተመችሽ ትማሪያለሽ ካልተመቸሻት ትማሪ እዚህ ግን ይመስለኛል ግድ ነው በቃ አሁን ትምህርት ቤት ግድ ነው መሄድ አለብሽ መማር አለብሽ ምናም እሱ የነበረን አሁን ወላጆቻችን ሲቆጡ ነው የነበረው በጣም ትኩር ብለን ትምህርት ላይ እንድንሆን አደረገን እና እኔ አላምንም አሁን ለምሳሌ ነገሮችን በማስገደድ ነገሮችን ይሄ መሆን አለበት በሚል ነገር አላምንም አሜሪካ ግን ሁሉንም ነገር እድልሽ ትሰጥሻለች ይኸው ምንድና መማር በትፈልግ ይኸው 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 ላይክ ለመጥፊያውም መንገድ አላት ለመቀየሪያውም መንገድ አላት እና ለመቀየር ነው ብለሽ ስትገቢበት ደግሞ በጣም ነገሮችን ታቀልልሻለች በቃ ላይክ ኦኬ ትምህርት ለምትፈልጊ ይኸው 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 እና ራስሽን ነው የምትጎጁ ራስሽ እንደምትጎጂ ታሳምንሻለች ወረዲ ና ጊዜን አጥፍቼ ገንዘቤን አጥፍቼ አትቀበዩ ስለዚህ ማይንድሽን ለትምህርትሽ ትሰጫለሽ ቅድም እንዳልኩሽ ነገሮችን ደግሞ ማይንድሽን ካሳምንሽ የማይሆን ነገር የለም ስለዚህ ስኮላርሽ አግኝተሽ ያን ሁሉ ነገር ወጪ ተችሎልሽ አሜሪካ ስትይጂ አንድና አንድ የሚያሰስብሽ ነገር ትምህርት ከሆነ ትምህርት ላይ ነሽ አልፈልግም ካልሽ የሚያስገድድሽ ሰይለም ፈልጋለሁ ካልሽ በደምብ ሰፕላይ ትደረጋለች የምትፈልገው ነገር እሱ ይመስለኛል ቀለል ብሎሽ የምትማሪው አእምሮሽ ሳይጨናነቅ ምናም ማለት ነው እዚህ ግን ብዙ ነገሮች አሉ አንደኛው ከብዙ ነገሮቹ አሁን አንደኛው ለምሳሌ አንድ ሰው ዶክተር መሆን ሲፈልግ ምናልባት ዶክተር መሆን የፈለገው የሰው ከሰውም የአይን የጥርስ የውስጥ የምናምን የተለያዩ ዶክተሮች አሉ የከብት ካሉን ክሰብለብትባይና ሌላ ቦታ ነ ሄጅ ትፈልጊያለሽ የምትፈልጊውን ፊልድ ትተይና የማትፈልጊው ሲሆን በቃ መጨረስ ስላለብሽና ዲግሪ መያዝ ስላለብሽ ብቻ ትማሪያለሽ ስለዚህ አንዳንዴ የልጆችን የሚፈልጉትን ስሜት ምናልባት የምትወጁን ስሰሪው ነው ደስ እያለሽ በኋላ የምትሰሩ ለገንዘብ ሳይሆን ፋሽን ሾና ትሰሪዋለሽ የእሱም ችግር ያለ ይመስለኛል ና የትምህርት ሚኒስቴሮች እንደው ተማሪዎች የሚወዱትን ፍላጎታቸውን ያማከለ ነገር እንደው ብታደረጉልን እንደው ባካችሁ ልጆቻችን እንደው አይ ቲንክ ትምህርት ሚኒስቴር ራሱ ሳይደርስ እኛ ላይክ ገና ተማሪዎቹ ራሱ የሚፈልጉትን ነገር በደንብ የመግለጽ ችሎታ የመግለጽ ፍላጎቱን ቢዳብር ጥሩ ነው ብያስባለ ምክንያቱም ልክ ዩኒቨርሲቲ ልትገቢ ይሄን ይሄ የምፈልገው ሳይሆን ቢ ገና 11 እና 12 ላይ ያንን ነገር የሚያዳብርልሽ ነገር ለምሳሌሁንወደዛ ሲመጣ የቤተሰብም ነውቤተሰብ ልጅ ሲኮን የተለየ ነገር ምንድነው የሚያተኩረው ብሎ የቤተሰብ የአይን ወላጅ አይን ከዛ ያ የወላጅ እያደገ ሲመጣ ይሄ ነገር ሁሉ ልዩ ነገር ነው ስለዚህ ሱላይ ትኩረት እናድርግ የሚል ይሄ ነገር ወደ ትምህርት ቤት ደግሞ ወላጅ ለአስተማሪዎች መንገድ ያ ነገር ደግሞ ሄዶ ሄዶ ከፍ ሲል አይ እኛ በመረጥ ከተባለ ችግር እንዳይፈጠር ከታች እስከላይ ክትትሉ ቢኖረ የበለጠ አሪፍ ነው ብዬ ነው ማስበው ቆይ ከረዲጋ ጨዋታዬን መክታት አልፈለኩኝም የሰከላ ወንበሬን ታቋት የለ የሰከላ ወንበሬን ረዱ የሰከላ ወንበሬን ልጋብዛት አሰብኩኝ እስቲ ወንበሯ ላይ ተቀምጣ ደግሞ ሊያት ሸኙልኝ ወደ ወንበራ ሸኙልኝ ወደ ወንበር ሽ ወሰከ ወንበር ኦኦ ኦ ይለም ይጂ ተመልካቾች ተመልሽ ይመጣሉ ተመልሽ ይመጣሉ ተመልካቾች